እናቷ በጽኑ በምታስፈልጋት ጊዜ በሞት አታታለች። እንደዚህ አባት ልጁን በቁርጠኝነት ለማሳደግ የሚነሳ ሰው ማየት አዲስ ላይሆን ይችል ይሆናል። ጡት እየመሰላት እየጠባች ያደገችው የአባቷን ጉንጭ ነው። በዚህን ጊዜ ቀጥታ ወደ ሆስፒታል መሄድ ነበረባቸው። ሕክምና በጀመረችበትም ጊዜ ህመሟ የጡት ካንሰር መሆኑ ተነገራት። ፍቅር በብዙ መንገድ ይገለጣል። እንደየቦታው ደግሞ ፍቅር ሲገለጥ የራሱ የሆነ ትርጉም አለው። እናትነት የፍቅር ጥግ ነው። ፍቅር በአባትነት ሲገለጥ ደግሞ የፍቅር ልክ ነው። በኃላፊነት ስንሞላው ደግሞ የራሱን ሚዛን ይደፋል። ዛሬ የምናየው ሚስቱን በሞት የተነጠቀና ልጁን ብቻውን የሚያሳድገውን ወጣት ነው። ህጻናት ከወላጆቻቸው ወይም ከአሳዳጊዎቻቸው ብዙ ፍቅርና እንክብካቤን ይፈልጋሉ። ለእያንዳንዳቸው ህፃናት ደግሞ በጣም አስፈላጊ ነው። ነገር ግን ይቺ ህፃን እናቷ በጽኑ በምታስፈልጋት ጊዜ በሞት አታታለች። እቺ ዓለም ብዙ መከራ አላት። ብዙ ታሪኮችን ስንመለከት ደግሞ ሌላውን የሚያበረቱ፣ የሚያነጹ፣ የሚያስደንቁ ሆነው እናገኛቸዋለን። ይህ የምትመለከቱት ወጣት ከሚስቱ ጋር ደስተኛ ህይወትን በመምራት ይኖር ነበር። ከጊዜያትም በኋላ ሚስቱ በጸነሰች ጊዜ በጣም ይንከባከባትና ይጠብቃት ነበር። እሱ በጣም ታታሪና የሥራ ሰውም ነበር። ነፍሰ ጡር ሚስቱን ለማስተዳደርና ወደፊት ለሚወለደው ልጅ የሚሆን ጥሪት በማካበት ላይ የሚገኝ ሰው ነበር። በብስክሌት ሸክሞችን በመሸከምና በማድረስ ህይወቱን ያስተዳድራል። ነገር ግን በዚህ መቆየት አልቻለም። ሚስቱ ለመውለድ በተቃረበችበት ጊዜ ለሆስፒታል ወጪ እንዲሆናት ያለውን አንድ ሀብት ብስክሌቱን መሸጥ ነበረበት። በመጨረሻም ሚስቱ ወለደች። ቆንጂዬ ሴት ልጅ ተገላገለች። ልጃቸውን ይዘው በደስታ ወደ ቤት ተመለሱ። ነገር ግን ወደ ቤት ሲመለሱ በሚስቱ ጡት ላይ ትንሽዬ እብጠት መሳይ ነገር ነበረች። እነሱ ግን ከትልቅ ችግር አልቆጠሩትም። ቀለል አድርገው ነበር የተመለከቱት። ነገር ግን ከባድ ችግር ነበር። ምክንያቱም ከትንሽ ጊዜ በኋላ ጡቷ ለልጇ የሚሆነውን የእናት ጡት ማስተላለፍ አልቻለም ነበር። በዚህን ጊዜ ቀጥታ ወደ ሆስፒታል መሄድ ነበረባቸው። ሕክምና በጀመረችበትም ጊዜ ህመሟ የጡት ካንሰር መሆኑ ተነገራት። ሚስቱም በጠና መታመም ጀመረች። ታዲያ ይሄ ወጣት ልጁን መንከባከብ የጀመረው ሕፃኗ ከተወለደች ከ3 ሳምንት ጀምሮ ነበር። ባለቤቱ ሕክምና ወዲያው እንደሚያስፈልጋት ቢያውቅም በሰዓቱ እሷን የሚያሳክምበት ምንም አይነት ገንዘብ አልነበረውም። ምክንያቱም ስራ አልነበረውምና። ቀዶ ጥገናው ደግሞ በጣም ውድ ነበር። ነገር ግን ሕክምናውን የሚሸፍኑ በጎ አድራጎት ድርጅቶች አገኙና በሆስፒታል ለ4 ወራት ያህል የቆዩበትን ቀዶ ጥገና ማድረግም ችላ ነበር። ነገር ግን በዚህ አላበቃም። ካንሰሩ በሌላኛው ጡቷ ተደግሞ ነበር። ወዲያው ወደ ሆስፒታል መመለስ ነበረባቸው። ምንም እንኳን ሕክምናው ላይ ብትመለስም ህይወቷ ግን ለልጇና ለባለቤቷ መቆየት አልቻለም። ባለቤቱ አረፈች። ከመሞቷ ከጥቂት ደቂቃዎች በፊት ግን በነበራት በትንሽ የተስፋ ጭላንጭል ልጃቸውን እንዲንከባከብ ጠየቀችው። እስከ መጨረሻው ይዟት እንዲኖር በተዳከመ ድምጽ አደራ አለችው። ብዙ ኃላፊነቶችን ሰጥታው ብትለየውም የገንዘብ እጦት ችግር ደግሞ ሀብሎ ጀመረ። ባለቤቱ እንኳን ሞታ የሷን ሬሳ የሚያወጣበት ገንዘብ እንኳን አልነበረውም። ልጁን ለማሳደግ ብዙ ውጣ ወረዶችን ማየት ጀመረ። የአባትነት ፍቅር፣ አደራ፣ ኃላፊነት፣ የልጁ ህይወት ተደማምረው ይህን ወጣት እንደ ነፋስ ኃይል ያወዛወዙት ነበር። ይህች ሕፃን የእናትነት ጡት ስለማታቅ ጡት እየመሰላት እየጠባች ያደገችው የአባቷን ጉንጭ ነው። ከዛም ባሻገር እጇን ትጠባለች። በዚህ ፈታኝ ሁኔታ
ለደህንነቷ አስፈላጊውን የተመጣጠነ ምግብ እያገኘች ስላለመሆኑ ከማሳሰብ በቀር ለልጁ የተሻለ እንክብካቤና ድጋፍ ለማድረግ ባገኘው አጋጣሚ ሁሉ ያደርጋል። ለስራም በቁርጠኝነት ተነስቷል። ሁሌም ቢሆን የልጁን ደስተኛነት ለማረጋገጥ ይጥራል። ነገር ግን ህይወት እሱ እንዳሰበው ልታራምደው አልቻለችም። እንደዚህ አባት ልጁን በቁርጠኝነት ለማሳደግ የሚነሳ ሰው ማየት አዲስ ሊያውል ይችል ይሆናል። በድህነት አረንቋ ተይዞ ግን ፈተናን የሚጋፈጥ የብዙዎችን ሳቅ ወደ ጎን አድርጎ ቃሉንና ኃላፊነቱ ላይ የሚጠብቅ አባት ማግኘት ግን ጥቂት እድል አለው። በዚህ አሁን ባሉበት የኑሮ ሁኔታ ልጁን ለማሳደግ ከሚሰራቸው ስራዎች የመንገድ ዳር ሚዛን ማስለካት፣ የግለሰቦችን ልብስ ማጠብ፣ እነዚህም ግን የልጁን ፍላጎት ማሟላት አልቻሉም። አጥብቆ ስለ ልጁ ደህንነት ይጨነቃል። እሷም ጉንጩን እየጠባች መጽናኛ መሻቷን ቀጥላለች። በእጁ የያዘውን ሚዛን እንኳን ገዝቶ የሰጠው አንድ ደግ ፖሊስ መኮንን መሆኑን ይናገራል። ጣኗ እናቷን የማወቅ እድል ያልገጠማት እድገቷ በሙሉ ከአባቷ ጋር የሆነ ስለሆነ ማንም ሰው እሷን እንዲነካት አትፈቅድም። ሌሎች እሷን ለመያዝ በሚሞክሩ ጊዜ በመንከስ ምላሿን ትሰጣለች። በተጨማሪም ደግሞ አንዲት ሴት ይህችን ሕፃን በመመረዝ ለመጉዳት የሞከረች ሴት እንደነበረች ይታወቅ ነበር። ነገሩ የተፈጠረው እንዲህ ነው። እንደዚህም ሲል የዚህ ልጅ አባት ይነግረናል። ልጄ ከኔ ተለይታ አታውቅም። የትም ቦታ ብሄድ ትቻት አልሄድም፣ አዝያ ትዞራለሁ እንጂ። ነገር ግን አንድ ቀን ልጄ ተኝታ ሳለ እኔ ሽንት ቤት መጠቀም ፈለኩኝ። ስለዚህ በአጠገቤ ያገኘኋትን ሴት ልጄ ለአፍታ እንድታይልኝ ጠየኳት። ምክንያቱም ተኝታ ስለነበር ሽንት ቤት ይዣት እንዳልገባ ነበር ጥንቃቄ። ነገር ግን ጠብቂልኝ ያልኳት ሴት ከአሲድ ጋር የተቀላቀለ ለስላሳ መጠጥ ሰጠቻት። ይሄ ለኔ አስደንጋጭ ጊዜ ነበር። ወዲያው ልጄን ወደ ሆስፒታል ወሰድኳት። ሐኪሞቹም ደረሱልኝ። ማዳን በመቻላቸው አመሰግናለሁ። አሁን ላይ ልጄ በእግሯ ቆማ ትሄዳለች። እዚህ ያደረሰልኝ እግዚአብሔር ነው። እግዚአብሔር ይጠብቃታል። አሁን 1 ዓመት ከ4 ወር ሆኗታል። ልጄ ከማንም በላይ በሕይወት ስላለችልኝ አመሰግናለሁኝ ይላል። ይህ ሰው ወጥቶ ሰርቶ እንዳይገባ የልጁ ደህንነት ስለሚያሳስበው እንደ ልቡ መሆን አልቻለም። ከዚህ ቀደም የነበረው ብስክሌት ለባለቤቱ ሲል ሸጦታል። አሁንም ቢሆን ያን ብስክሌት ሰርቶ ገንዘብ ማምጣት እንደሚችል ያስባል። ምክንያቱም ልጁን ይዞ መስራት ይፈልጋል። ምክንያቱም ከልጁ ርቆና ተለይቶ ስራ ሰርቶ መመለስ የማይታሰብ ነገር ነው ብሎ ስላሰበ። ክብር ልጆቻቸውን ብቻቸውን ሆነው ለሚያሳድጉ አባቶች።